ከመኪና ላይ ዕቃ ካላወረድኩ በሚል የንብረቱን ባለቤት በሆነ ግለሰብ ላይ የመግደል ሙከራ የፈጸመው ተከሳሽ በሌለበት 14 ዓመት ጽኑ እስራት ተወስኖበት በቁጥጥር ስር ዋለ። ሳጅን ጤናው ፈጠነ። ተከሳሽ አለሙ በለጠ የመግደል ሙከራ ወንጀሉን ፈጽሟል የተባለው በአዲስ ከተማ ክፍለ ከተማ ወረዳ 14 ልዩ ቦታው አስኮ አዲስ ሰፈር እየተባለ በሚጠራው አካባቢ ነው። ከመኪና ላይ ዕቃ ካላወረድኩ በሚል በተከሳሽ አለሙ በለጠና በዕቃው ባለቤት በሆነ የግል ተበዳይ አቶ ጥላሁን ብርሃኑ መካከል በተፈጠረ ባለመግባባት ተከሳሽ የግል ተበዳይን ግራ ጎናቸውን በስለት በመውጋት በፈጸመባቸው የመግደል ሙከራ ተከሳሽ ጉዳዩን በፍርድ ቤት እየተከታተለ ባለበት ወቅት በዋስትና ተፈቅዶለት በውጭ ሆኖ ቀጠሮ እንዲከታተል በተሰጠው መብት ሳይጠቀም በመቅረቱና በቀጠሮው ቀን ባለመቅረቡ ፍርድ ቤቱ ተከሳሽ አለሙ በለጠ በሌለበት ውሳኔ ያስተላለፈበት ሲሆን ፖሊስ ወንጀል ፈጻሚውን አፈላልጎ በቁጥጥር ስር በማዋል ወደ ማረሚያ ቤት መላኩን በአዲስ ከተማ ክፍለ ከተማ ፖሊስ መምሪያ የሪከርድና መረጃ ጥንቅር ማስተባበሪያ ኃላፊ ኢንስፔክተር ገዛኝ አሰፋ ተናግረዋል። በጫኝና አውራጅ የተነሳ እቃ አወርዳለሁ አታወርድም በሚል የተነሳ ጸብ፣ ከዛ አለሙ በለጠ የሚባለው ጥላሁን ብርሃኑን በጩቤ ግራ ጎኑ ላይ በመውጋቱ ምርመራ ከተጠናቀቀ በኋላ ለአቃቢ ሕግ መዝገቡ ተልኮ መዝገቡ ከተከፈተ በኋላ ፍርድ ቤቱ ግራና ቀኝ በማስረጃ ምስክሮችንና የሐኪም ማስረጃ አቅርበን 14 ዓመት ጽኑ እስራት ውሳኔ ያሳረፈበት ሁኔታ ያመለክታል። በአዲስ አበባ ከተማ በተለያዩ ቦታዎች መሰል የወንጀል ድርጊቶች እንዳይፈጸሙ የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ ከአዲስ አበባ ፖሊስ ጋር ተቀናጅቶ በጫኝና አውራጅነት ወጣቶችን በማደራጀት በአግባቡ ስራቸውን እንዲያከናውኑ እየሰሩ መሆኑን የገለጹት ኃላፊው፣ ህብረተሰቡ በአንዳንድ አካባቢዎች መሰል ወንጀል ፈጻሚዎች ሲያጋጥሙት ለሚመለከተው አካል ጥቆማ በመስጠት የድርሻውን ሊወጣ ይገባል፣ እንዲሁም ወንጀል ፈጽመው ከህግ ለማምለጥ የሚሞክሩ ግለሰቦችን አጋልጦ በመስጠት ረገድ ትብብራቸውን ሊያጠናክሩ ይገባል ሲሉ ኃላፊው አሳስበዋል። ያው ወንጀል ፈጻሚዎች ከፖሊስ እንደማያመልጡ ማወቅ አለባቸው። ለወደፊቱ ያው ዞሮ ዞሮ እኛ ፖሊስ ብቻውን ሳይሆን ከህብረተሰቡ ጋር በጋራ በመስራት ወንጀለኞችን እያደኑ እየያዝናቸው ለማረሚያ ቤት እንድናቀርብ ትብብራቸው ለቀጣይም ከኛ ጋር እንዲቀጥሉ ነው የማስተላልፈው መልእክት ማለት ነው።